Grade 5 Week 5 Day 3 አምስተኛ ሳምንት ሶስተኛ ቀን ሁሉ መልካም ደህና ናችሁ? Day 3 የሚጀምረው በስፒኪንግ ነው፣ በመናገር ስፒኪንግ። በሱ ስር in pairs play a who am I game. in pairs ጥንድ በመሆን in pairs pair ጥንድ in pairs በጥንዶች በመሆን play ተጫወቱ። ኤ ምንድን ነው ተጫወቱት? አንድ who am I እኔ ማን ነኝ? who am I እኔ ማን ነኝ የሚባል ጥያቄ ያለበት ጨዋታ ተጫወቱ። game. in pairs play a who am I game. who am I የሚባል ጨዋታ ተጫወቱ። in pairs play a basketball game. in pairs play a football game. in pairs play a who am I game. መልካም። በሃናን ተጀምሯል። ሃናን ምናለች? I'm your father's mother. Who am I? I am your father's mother. I am እኔ ነኝ your father's የአባትህ ወይ አባትሽ mother እኔ የአባትህ ወይም የአባትሽ እናት ነኝ። who am I እኔ ማን ነኝ? who am I ይህ ነው ጨዋታው ማለት ነው። I'm your father's mother. who am I? ታደሰ መለሰላት። ታደሰ you are my grandmother. you are my grandmother. ስለዚህ ጨዋታው ይህን ይመስላል። you are my grandmother አንቺ የኔ አያቴ ነሽ፣ የሴት አያቴ ነሽ። I'm your father's mother እኔ የአባትህ እናት ነኝ። who am I እኔ ማን ነኝ? you are my grandmother አንቺ የሴት አያቴ ነሽ። ስለዚህ ይህ ነው ጨዋታው ማለት ነው። በዚህ አይነት መልኩ እንድትቀጥሉ ነው ሀሳቡ። አንደኛው I'm your mother's mother. I am your mother's እናትህ ወይ እናትሽ mother. who am I እኔ ማን ነኝ? መልካም። I'm your mother's mother የእናትሽ ወይም የእናትህ እናት ነኝ። I'm your father's sister በቃ I am your የሚለውን ካሁን በኋላ አልጽፎም። your father's የአባትህ ወይ አባትሽ sister የአባትህ ወይም የአባትሽ እህት ነኝ። who am I? ሶስተኛ I am your brother's daughter. I am your brother's የወንድምህ ወይም የወንድምሽ daughter የሴት ልጁ ነኝ። who am I ማን ተብሎ ይጠራሉ? አራተኛ I'm your father's brother. I am your father's brother አባትህ ወይም አባትሽ ወንድም ነኝ። who am I? who am I? አምስተኛ I am your father's father. I am your father's father አባትሽ አባት ነኝ ወይ አባትህ አባት ነኝ። who am I ማን ተብሎ ነው የሚጠሩት ወይ የሚጠራው? ቀጥሎ ስድስተኛ ላይ you are my daughter. you are አሁን ተቀየረ። you are አንቺ ነሽ ነው። ያው you are my የኔ daughter የኔ ሴት ልጄ ነሽ። you are my daughter ነሽ ያስባለኝ ያው daughter ለሴት እንደሆነ ስለሚገባኝ ነው። who am I እኔ ማን ነኝ? ሰባተኛ I'm your aunt's daughter. I am your aunt ያክስትሽ daughter
ያክስትህ የሴት ልጅ ወይም ያክስትሽ የሴት ልጅ ነኝ። who am I? ስምንተኛ you are my son. you are my son. አንተ ወንድ ልጄ ነህ። you are my son. you is አንልም። አንድም ሰው ብናወራ you are ነው የምንለው። you are my son. who am I? እኔ ማን ነኝ? መልካም፣ በዚሁ ቀለል ያለ ነው እንድትሞክሩ የታሰበው። መልካም እድል። ከዛ ቀጥሎ ግራመር ገብተናል። 6 ቁጥር ላይ ግራመር ኮምፓራቲቭ ኤንድ ሱፐርላቲቭ ፎርምስ። ኮምፓራቲቭ ኮምፔር ከሚባለው ኮምፓራቲቭ ሁለት ነገሮችን የሚያወዳድሩ እና ኤንድ ሱፐርላቲቭ ከሁለት በላይ ከሁሉም የላቀው ሱፐርላቲቭ ፎርምስ። በዛ አይነት ቅርጽ የምናወራቸው የምንናገራቸው ቅርጻቸው ማለት ነው። ኮምፓራቲቭ እና ሱፐርላቲቭ የሚባሉ አይነቶች ወይም ቅርጾች ፎርምስ ኦፍ ሴንቴንስስ ማለት ነው። የአረፍተ ነገር ወይ የሀሳብ አይነት ስናወዳድር ያሉ ናቸው። ኮምፓራቲቭ ኤንድ ሱፐርላቲቭ ሁለት አይነት ውድድር አለ ማለት ነው። ምን አይነት ናቸው? እስኪ እናየዋለን። ኤ in a small group make statements comparing the three girls described in the table below using comparative and superlative forms of the adjective. in a small group በትንሽ ቡድን ውስጥ in a small ትንሽ in a small house in a small group። እሺ እንደዚህ ሆናችሁ በትንሽ ቡድን ውስጥ ሆናችሁ ምን አድርጉ? make statements አረፍተ ነገሮችን ስሩ። ምን አይነት አረፍተ ነገሮችን? comparing እነሱም አረፍተ ነገሮች የሚያወዳድሩት ምን ነው? comparing what the three ሶስቱን ሆነ ማለት ነው። the three ሶስቱን girls ሶስቱን ሴቶች የሚያወዳድረው described እነሱም ሴቶቹ የተገለጹት የት ነው? described where in the table በሰንጠረዡ ላይ below ከታች ባለው ሰንጠረዥ ላይ የተገለጹትን ሴቶች make statements using በመጠቀም አረፍተ ነገሮችን or the statements how do you make them using what using comparative ይሄኛው comparative and superlative የሆኑትን forms of the adjectives forms የነሱን ቅርጽ የማንን of the adjectives የስም ገላጮቹ ፎርም በመቀያየር የተሰጡንን ማለት ነው። እነሱን በመጠቀም make statements አረፍተ ነገር ስሩ ነው የተባለው። መልካም ሰንጠረዡ መጥቷል። በአራት ወደ ጎን ተከፍሏል። እና የልጆቹ ስም ተቀምጧል። ጫልቱ፣ አልማዝ እና ጀማነሽ የሚባሉ ልጆች ሴቶች ተቀምጧል። መልካም ይሄ መረጃ እንደገና በአራት ስለነዚህ ልጆች የሚነግረን አራት መረጃዎች ተቀምጦልናል። አንደኛው ኤጅ ነው እድሜያቸው፣ ሁለተኛው ሃይት ነው ቁመታቸው፣ ሶስተኛ ዌይት ነው ክብደታቸው፣ አራተኛ ሄር ነው ፀጉራቸው። መልካም ጫልቱ 15 YRS ከሆነ years ማለት ነው። 15 years old ማለት ነው። 15 years of age ማለት ይችላል። 15 years of age ላለው እንጂ 15 years of old አይደለም፣ ወይም 15 years age አይደለም። 15 years old ወይም 15 years of age ማለት ይችላል። የአልማዝ እድሜ 12 years፣ ጀማነሽ እድሜ ደግሞ 10 years። height 120 ሴንቲሜትርስ 120 ሴንቲሜትር። 1 ሜትር ውስጥ 100 ሴንቲሜትር አለ።
120 ሴንቲሜትር ካልኩኝ በሜትር ማስቀመጥ ከፈለኩኝ 1.2 ሜትር አባዝቻ ከፍዬ ማለት ነው 1.2 ሜትር ማለት ይቻላል። 120 ሴንቲሜትር አልማዝ 125 ሴንቲሜትር እና ጀማነሽ 117 ሴንቲሜትር። ክብደት ዌይት ጫልቱ 38 ኪሎ ግራም 38 ኬጂ ማለት ይቻላል። 38 ኪሎ ግራም 38 ኪሎስ 38 ኪሎ ግራምስ 35 ኪሎ ግራምስ 35 ኪሎ ወይና ጀማነሽ 33 ኪሎ ግራም። ሄር እንግዲህ ፀጉራቸውን ውድድር ውስጥ ገብቷል። የጫልቱ ሾርት ተብሎ ተቀምጦልናል። አጭር ሾርት። የአልማዝ ሎንግ ረጅም ነው። የጀማነሽ ሎንግ ረጅም ነው። 3 ሴቶች 4 መረጃ። መልካም። ስለዚህ ስቴትመንት ከዚህ ያወጣን እንድንሰራ ነው የታሰበው። መልካም እድል። እንግዲህ ቶል ከሆነ ቶለር ሁለት ነገሮች አወዳደርኩኝ ማለት ነው። ለምሳሌ 3 ሰዎች ተቀምጠው ቆመው አንደኛ ሁለተኛ ሶስተኛ ሆኖ አንደኛና ሁለተኛ ብቻ ማወዳደር ከሆነ ኮምፓራቲቭ ይባላል። ለምሳሌ ሁለት ቁጥር ከአንድ ከበለጠ ስለዚህ number 2 is taller than እላለሁ ማለት ነው። ከማን ይረዝማል ወይ ትረዝማለች than number 1። በተቃራኒው ደግሞ አንድ ቁጥርን መግለጽ ከፈለኩኝ shorter ማለት እችላለሁ። ዋናው አድጀክቲቭ tall ወይም short የሚባሉት ሲሆኑ er ጨምረን ደግሞ shorter than taller than faster than bigger than smaller than ካለን ሁለት ነገሮችን ያወዳድር ከማ shorter than number 2 bigger than 1። ሶስቱም ግን ስናወዳድር በዚህ አጋጣሚ አንድ ቁጥር ሁለት ቁጥር ሶስት ቁጥር ከሁሉም ትንሹ ማን ነው ከተባለ ቁጥር 1 ከሆነ በቁመት ከሆነ ውድድሬ shortest እላለሁ ማለት ነው። shortest እንደገና ደግሞ በርዝመት ደግሞ ከሆነ tallest እላለሁ። ስለዚህ est የሚባለውን ቅጥያ በዚህ አድጀክቲቭ ላይ ጨምራለሁ። the tallest ነው የምለው። the tallest is number 3 ወይም the shortest the fastest the smartest the biggest። አንዳንዶች ደግሞ est ወይም er ማይጨመርባቸው ከሆነ ደግሞ more intelligent most intelligent more beautiful most beautiful እያልኩኝ ውድድሬን ኮምፓራቲቭ የሚባለው ከሆነ ሁለት ነገሮችን ሱፐርላቲቭ ከሆነ ግን ከሶስቱም ወይም ከዛ በላይ ቁጥሩ አዲስ አበባ ውስጥ ረጅሙ the tallest building ነው የምለው። በቃ በአዲስ አበባ ውስጥ ያለው ረጅሙ ህንጻ ማለት ከፈለኩኝ the tallest ነው የምለው። the taller building ካልኩኝ ግን ከዳን ዋት ከየትኛው የሚረዝመው ያስብለኛል ማለት ጥያቄው። በዚሁ እንግዲህ ወፍራም ምን ማለት ነው፣ አጭር፣ ረጅም፣ እድሜ፣ ታናሽ፣ ታላቅ በሚለው ሐሳብ እንድትቀጥሉ ነው። ኮምፓራቲቭ እና ሱፐርላቲቭ። ቢ use the information about the 3 girls and write comparative and superlative sentences። መልካም ተመሳሳይ ሐሳብ ነው። use the information መረጃውን ተጠቀሙ። use the information መረጃውን ተጠቀሙ። use the information ስለምንድን ነው ይሄ ኢንፎርሜሽን ወይ መረጃው? about the information is about who the 3 girls ስለሶስቱ the 3 girls ስለሶስቱ ሴቶች and write እና ጻፉ comparative አወዳዳሪ የሆነ and superlative እና ደግሞ ከሁሉም አስበላጭ የሆነ sentences አረፍተ ነገሮችን ጻፉ። ከላይ የተባለው make statements ነው። ስለዚህ ሐሳባችሁን አስቀምጡ የሚል ነው። ይሄ ደግሞ አረፍተ ነገር ጻፉ የተባለው statements። ኤግዛምፕል ይጠቅመናል። ኤግዛምፕል ጫልቱ is older than አልማዝ። ጫልቱን ሲ ብያታለሁ። is older ትበልጣለች፣ በእድሜ ማለት ነው። በእድሜ ታላቅ ናት፣ ትበልጣለች ከማ older than who ሁሌ er ካለ than ውድድር አለ ማለት ነው። older than who than አልማዝ። ይሄ ብያታለሁ። ጫልቱ ከአልማዝ ትበልጣለች በእድሜ።
this is a comparative statement sentence. comparative አወዳዳሪ ሁለት ነገሮችን አወዳዳሪ ነው። older than, bigger than, smaller than, faster, shorter, fatter, thinner, younger እያልን እንቀጥላለን ማለት ነው። ኢአር እና ዛን ከ ትበልጣለች፣ ከ ታንሳለች፣ ትወፍራለች፣ የፈለግነው። ሁለተኛ ስቴትመንት ሴንቴንስ ጀማነሽ ኢዝ ደ ያንግስት። ጀማነሽ ጄ ብያታለሁ። ኢዝ ደ መጣልን ሀሳቡ ያንገስት ከሁሉም ትንሿ ናት በእድሜ ከሁሉም በእድሜ ትንሿ ናት። ደ ያንገስት ያንገር አላለም። ያንገስት ከተባለ ከሁሉም ትንሿ ናት። ስለዚህ ከማን ትበልጣለች? ከሁሉም ታንሳለች። እሺ ከእሷ የሚያንሳለ እየነገርኩ ሺ ኢዝ ደ ያንገስት ሺ ኢዝ ደ ያንገስት ካልኩኝ ከሁሉም በእድሜ ታንሳለች። ስ ሱፐርላቲቭ የሆነ ሴንቴንስ ነው ማለት ነው። አድጀክቲቭ ያንግ ነው። ጀማነሽ ኢዝ አ ገርል። ጀማነሽ ሴት ልጅ ናት። እሺ ጀማነሽ ኢዝ አ ያንግ ገርል። ጀማነሽ ደግሞ በእድሜ ትንሽ የሆነች ልጅ ናት። ያንግ የሚለው ጀማነሽን የበለጠ አብራራለን፣ እድሜዋን ገለጸልን። ቶል ከሆነ ረጅም ናት ካልን የበለጠ ልጅቷን እያብራራ ነው። አድጀክቲቭ ደግሞ ስምን የሚያብራራ ነው። እሱን ነገር አወዳድሩ ነው። ማን ከማ ይበልጣል? መልካም። በዚሁ ሀሳብ ወደ ጥያቄው ስንሄድ አንደኛ ላይ ጀማነሽ ብሎ ያንግ የሚባል አድጀክቲቭ አልማዝ። ጀማነሽ ብያለው ብሎ ከዛ ያንግ የሚለው አድጀክቲቭ ከዛ አልማዝ። ስለዚህ ወደ ላይ ከፍ ብላችሁ ይቅርታ አይታችሁት ከጀማነዝ እና ከአልማዝ ውድድሩ ደግሞ አድጀክቲቭ ያንግ ነው። መገለጫው እሱ ነው። ያንን እንድትሞክሩ ነው። አልማዝ ቶል ጫልቱ። አልማዝ ቶል የሚባለው አድጀክቲቭ ጫልቱ። ሶስተኛ ጫልቱ ሄቪ። ጀማነሽ ጫልቱ ሄቪ የሚባለው አድጀክቲቭ ጀማነሽ። አራተኛ አልማዝ ቶል የሚባለው አድጀክቲቭ ገርል። አልማዝ ቶል የሚባለው አድጀክቲቭ ከዛ ገርል ነው የሚለው። መልካም። አምስተኛ ጫልቱ ኦልድ ገርል። ሲ ጫልቱ ኦልድ የሚባለው አድጀክቲቭ ከዛ ገርል ሴት ልጅ። ስድስት ጀማነሽ ያንግ የሚባለው አድጀክቲቭ ገርል። ሰባተኛ ጫልቱስ ሄር ሾርት የሚባለው አድጀክቲቭ አልማዝስ ሄር። ጫልቱ የነበረው ጫልቱስ ሆነ ማለት ነው። የጫልቱ ሆነ ሄር። ሾርት የሚባለው አድጀክቲቭ አልማዝስ አልማዝ ነበር ስሟ የአልማዝ ሆነ ማለት አልማዝስ ሄር። የትኛው ሱፐርላቲቭ ነው? የትኛው ኮምፓራቲቭ ነው? ቃሉንስ እንዴት ነው የሚጨምረው የሚለውን ሀሳብ ነው። መልካም እድል እመኛለሁ። ከዚህ ቀጥሎ ግራመር ስፖት ነው ያለው። ሁሌ ማስተዋል ያለብን ግራመር ስፖት። ግራመር ስፖታችን ላይ ዛሬ ምንድነው የምንማረው? we use comparatives when we compare two things or people። አሁን ትርጉሙ መጣለን። we use እኛ እንጠቀማለን። we use ምን? ኮምፓራቲቭ የሚባሉት ነገሮች እንጠቀማለን። መቼ? when ጊዜ አመልካች ነው። መች ነው? we use them when we eat ስንበላ እንጠቀማለን። when we use them when we run ስንጫወት ስንሮጥ እንጠቀምበታለን። when we compare ስናወዳድር እንጠቀምበታለን። we use comparatives when we compare ምን ስናወዳድር? two things ሁለት ነገሮችን two things ሁለት ነገሮችን or people ወይም ሰዎችን ወይ ሁለት ነገሮችን ወይ ሁለት ሰዎችን ስናወዳድር እንጠቀምበታለን። መልካም። we use than and add er at the end of adjectives that have one syllable። መልካም። we use እንደገና
እኛ እንጠቀማለን ምንን ዶት ብሎ ጀምሮ ወይ ደግሞ ነጥብ ያድርጉት አረፍተ ነገሩ መጣ ማለት ነው። የሆነ ነገር ብለን የሆነ አውርተን ጽፈን ከዛ ዳን ብለን እንደገና የምንቀጥለውን ቀጥለን ኤንድ አድ እና ደግሞ አድ ጨምረን ምንን ኢአርን ጨምረን at the end መች ነው የምንጨምረው? at the end በመጨረሻው at the end of the movie at the end of the year at the end of adjectives በአድጀክቲቭ መጨረሻ ላይ ኢአርን ጨምረን ምን ላላቸው ነው ኢአር እንደዛ የምንጨምረው? adjectives that have እነሱም ያላቸው adjectives that have one syllable አንድ ሲለብል ላላቸው ኢአርን በመጨመር ከዛ በላይ ሲለብል ላላቸው ደግሞ ሌላ አይነት አለ ማለት ነው። ስለዚህ ምንድነው ያስረዱን? we use comparatives when we compare two things or people ሰዎችና እቃዎችን ስናወዳድር ሁለት ነገሮችን we use than የሆነ ነገር ብለን than ከዛ ደግሞ we add er at the end of the adjectives አንድ ሲለብል ላላቸው አድጀክቲቮች ላይ ኢአርን ጨምረን እናወዳድራለን ማለት ነው። taller shorter than smarter than faster than bigger than comparatives መልካም ሁለተኛ ላይ ሐሳብ we use superlatives when we compare more than two things or people we use ተመሳሳይ ሐሳብ እኛ እንጠቀማለን superlatives የሚባሉትን ነገር መቼ when we compare ስናወዳድር እኛ ስናወዳድር compare what more than በላይ ማለት ነው። ከምን በላይ more than what more than how much more than two things ከሁለት ነገሮች በላይ ሆነ ማለት ነው። more than two things or ወይም more than two people or people we use superlatives when we compare more than two things or people we say the ... and add est at the end of adjectives that have one syllable ተመሳሳይ we say እኛ እንላለን we write ወይ ደግሞ we use we say ደግሞ ስንል እንላለን ወይ እናወራለን ወይ እንላለን ምንድነው የምንለው? we say የሆነ ነገር ብለን the የሚለውን ቃል ከዛ በኋላ ሐሳባችን ይቀጥልና ደግሞ and add ምን እንጨምራለን? add est የሚባለውን ነገር መቼ ወይም የት ጋር at the end በመጨረሻው of adjectives በአድጀክቲቮቹ መጨረሻ ላይ ደግሞ est የሚለውን እንጨምራለን። adjectives that have እነሱም adjectives that have one syllable ከላይ እንዳለው ተመሳሳይ አንድ ሲለብል ላላቸው ላይ est እንጨምራለን። አንዳንዶቹ ላይ ምናልባት ወደ አይ ቀይረን ወይ ዋይ ካለው ዋይውን አውጥተን እንከተዋለን ማለት ነው። ስለዚህ the smartest the fastest the fattest the biggest the tallest the shortest the oldest the youngest እያለ ይቀጥላል ማለት ነው። ዝርዝራቸውን መቶልና እዚህ ጋር የበለጠ እንድንረዳ አድጀክቲቮቻችን ስም ገላጭ የሆኑት አንዳንድ ቃላቶች በጣም ብዙ ናቸው። አድጀክቲቮች አያልቁም። የተወሰኑት ነው ዛሬ የሚያስተምሩም ማለት ነው። ራሳችንን ለመግለጽ ቁመት፣ ሰውነትን ለማስተዋወቅ ማለት ሰውን ለመግለጽ ሰውን ለማስተዋወቅ የምንጠቀምበት ኮምፓራቲቭ የሆነ ውድድር ላይ በኮምፓራቲቭ ፎርም ሲቀመጥና በሱፐርላቲቭ ፎርም ሲቀመጥ ዝርዝራቸው ደግሞ አሉ። አድጀክቲቮቹ ዛሬ ስሞል ትንሽ የሚባለው፣ ሁለተኛ ቶል ርዝመት የሚሰጥ ረጅም፣ ኦልድ አሁን ኦልድ ሽማግሌ ወይ አሮጊት ወይ ትልቅ ሰው ለማለት ይሆናል። ደግሞ እድሜን ለመግለጽም ሊሆን ይችላል። ያንግ የዚህኛው የኦልድ ተቃራኒ ማለት ትንሽ በሚለው ነው። ግን I am 25 years young ካልኩኝ 25 ዓመቴ ነው ማለት ይችላል። ግን 25 ዓመት ልጅ አይደለም። ወይ ደግሞ I am 42 years young ካልኩኝ አጠቃቀሚ ነው፣ ግን ትንሽ የሚለው ነው። ያንግ ሾርት አጭር፣ ሎንግ ረጅም፣ ሄቪ ከባድ የሚለውን ሐሳብ ይዝልናል። በእድሜ ትልቅ ኦልድ፣ እድሜ ትንሽ ያንግ። አሁን ሁለት ነገሮችን ስናወዳድር ይሄ
ቦክስ ይሄ ሳጥን ከዚህኛው ሳጥን ያንሳል ካልኩኝ this box is smaller than this one ወይም ደግሞ I am smaller than her እኔ ከሷ አንሳለሁ። እሺ አንድ ሁለት ህንጻ ነው the building is taller than the bank building the insurance building is taller than the bank building የሆነ ሁለት ነገሮች ያወራድርኩኝ ነው። older ከሆነ I am older than you እኔ ከናንተ በእድሜ እበልጣለሁ I am older than you younger ሆነ ተመሳሳይ ሀሳብ you are younger than me እናንተ ከኔ ታንሳላችሁ። short የሆነበረው shorter the road is much shorter መንገዱ የበለጠ ያጥራል or she is shorter than him እሷ ከሱ ታጥራለች። long ረጅም ቢሆን longer አሁን ቁመት ላይ ግን የሰው ቁመት ላይ she is longer እሷ ተረዝማለች አንልም ለሰው ላይ taller ነው የምንለው። ግን ጸጉሯ ከሆነ ለምሳሌ her hair is longer than mine ጸጉሯ ከኔ ይረዝማል longer ርዝመትን ርቀትን ያሳየናል ሰዓትንም ያሳየናል it takes a longer time to make it ካልኩኝ የበለጠ ብዙ ጊዜ ይፈልጋል ለመስራት this road is longer than that one ካልኩኝ ይሄ መንገድ ከዛኛው ይረዝማል። እሺ heavy ከብዳ heavier this box is heavier than that ይሄ ህንጻ ይሄ ሳጥን ከዛኛው ይከብዳል። አሁን ይኸው heavy ሁለት ሲሌብል ተብለናል ከሁለት ሲሌብል ከአንድ ሲሌብል በላይ ያለባቸው ቅድም የተባለው heavy ብዬ heavierን y አድርጌ er አላረግም በፍጹም ማለት ነው። ስለዚህ heavierን ስቀይረው I er ነው ማረገው በዚህ ሐሳብ ነው። አሁን erን ብቻ አንድ ሲሌብል ላለባቸው ጨምሮ ይባል በy ካለቀ ወደ I ቀይረ ነው er እንጨምራለን ማለት ነው። heavier ይሆናል የበለጠ የሚከብድ ሆነ ማለት ነው። ከሁሉም ትንሹ ማለት ከፈለግን the smallest dog the smallest house the smallest teacher the smallest student the tallest teacher the tallest student the tallest building oldest ከሁሉም በእድሜ ይበልጠው the oldest student the oldest building the oldest restaurant the oldest የፈለግነው the youngest ከሁሉም የሚያንሰው ማለት ነው። the youngest student the youngest puppy ትንሽዬ ቡችላ the youngest የፈለግነው እድሜን መግለጽ ከፈለግን። የሚያጥር ደግሞ ከሆነ shortest the shortest student the shortest teacher የፈለግነው longest the longest road the longest time the longest way the longest hair she has the longest hair ከሁሉም ረጅሙ ጸጉር የሷ ነው ማለት ይቻላል። heaviest ከሁሉም ከባዱ ማለት ነው። አሁንም est ከማድረግ በፊት yን ወደ I ቀይሬያለሁ። heaviest ከሁሉም ከባዱ this is the heaviest box I am the heaviest student እኔ ከሁሉም ከብዶ ማወዳደር የፈለግነው ማለት ነው። comparative and superlative ሁለት ነገሮችን ስናወዳድር compare ከሁለት ነገሮች በላይ ስናወዳድር superlative በሚባለው ቅርጽ ተጠቅማችሁ እንድታውቁ ነው የተፈለገው። week 5 day 3 በዚህ ያልቋል። መልካም ነው። በተለይ እቺ er የሚባለው ነገር አንዴ ከተረዳችሁና አድጀክቲቮቹን መጨመር smarter faster የፈለግነው እየተጠቀመ darker lighter አሁን የሆነ ነገር ጠቆር ሲል this room is dark አሁን dark ካልኩኝ ጨለማ ነው የሚለውን ሐሳብ ነው። this room is darker ካልኩኝ than which room ይሄ ክፍል ከዛኛው ክፍል ይጨልማል። ብራ ደግሞ ከሆነ ደግሞ ላይተር ማለት ይችላል የበለጠ ብርሃናማ ነው የሚል ነው። አንዳንዴ ላይት ደግሞ ክብደትም ሆኖ ይችላል። ብቻ እያወዳደርን ቃላቶችን እያሰብን አድጀክቲቮችን እንድንሞክር ነው። ስለሰማችሁ በጣም አመሰግናለሁ። በርቱ። ቻው